በስማብ ወወልድ ወመንፈስ ቅዱስ አዶ አምላክ አሜን ታምረ ገብረ መንፈስ ቅዱስ ክፍል አምስት ልመና ይደረግልን በረከቱ ይደርብንና አባታችን አቡነ ገብረ መንፈስ ቅዱስ ያደረገው ታምር ይህ ነው የአባታችንን መታሰቢያ በአመት ሁለት ጊዜ የምታደርግ አንዲት ሴት ነበረች አንዱ በተወለደባት ቀን አንዱ ደግሞ በሞተበት ቀን ከዚህ በቀር ሌላ በጎ ምግባር አልነበራትም አትጾምም፣ አትጸልይም አትሰግድም ነበር አንድ ቀንም የአባታችንን መታሰቢያ ለማድረግ የሰበሰበችውን እህል ይዛ ብቻዋን በመንገሥት ስትሄድ ሁለት ሽፍቶች አግኝተው ያዟት አንዱ ለአባታችን ዝክር የሰበሰበችውን እህል ወሰደም አንዱ ግን በግድ ጎትቶ ወደ ጫካ ወሰዳት መበለቲቱ ግን ቀድሞ ለእግዚአብሔር ምያለው ኋላ ለወዳጄ ላቡነ ገብረ መንፈስ ቅዱስ ነፍሴንና ሥጋዬን አደራ ብያለው ስለ እግዚአብሔር ብልሃት ትንካኝ በአባታችን ጸሎት ተማጽኛለሁ አለችው ያን ጊዜ እጇን ወደ ሰማይ ዘርግታ አባ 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 ወደ እግዚአብሔር ለምንልኝ ከሚታገለኝም አድነኝ አለች ወደ እርሷ ከመቅረቡ አስቀድሞ ታላቅ አንበሳ ከተራሮች መካከል መጣና ከመሬት ላይ ጥሎ ራሱን ፈትፍጦ በላው አጥንቱንም ሁሉ በትነው ያም አንበሳ መበለቲቱን እንደ ሰው ተናገራት ሂጂ በሰላም ወደ ቤትሽ ግቢ በጸሎቱ የታመንሽበት አድኖሻልና አላት የምትታመኑበት እናንተ ብቻ አይደላችሁም እኛም በጸሎቱ እንታመናለን እንጂም አምላኩም የምንሻውን ይሰጠናልናም ያቺ መበለትም ተነስታ በፍርሃት ወደ ቤቷ ሄደች ፍርሃቷ ግን ሽፍቶቹን በማግኘቷና አንበሳ በማየቷ ነው ደስታዋም በአምላከ ከገብረ መንፈስ ቅዱስ ኃይል በተደረገላት ረድሄት ነው በቅዱሳኑ አድሮ ድንቅ ሥራ የሚሠራ የእግዚአብሔርን ሥራ እያደነቀች ወደ ቤቷ ሄደች የአንበሳ የገደለው ጓደኛው ሁለተኛው ሽፍታ የወሰደባትን እህልም በቤቷ ውስጥ አገኘች ይህንንም ታምራት ለአገሩ ሰዎች ሁሉ ተናገረች እኛም እግዚአብሔር ከሰይጣን ጠላትነት ያደነንዘን ዘንድ ልመናው ይደረግልን በረከቱ ይደርብን ለዘላለሙ አሜን ስድስተኛ ታምር ጸሎቱ ልመናው ይደረግልን በረከቱ ለዘላለም ይደርብንና አቡነ ገብረ መንፈስ ቅዱስ ያደረገው ታምር ይህ ነው ዝሙትን የምትወድ ሰንበትን የምትሽር በሐሰት የምትምል አንድ ሴት ነበረች እግዚአብሔር በእሷ ተቆጥቶ እባብ ሜዳ ተቀምጣ ሳለ እባም መጥቶ ወደ ሆዶ ገባም እርሷንም ቤት አድርጎ ኖረም የበላችሁን ይበላ የጠጣችሁንም ይጠጣ ነበር ካልበላሽ ካልጠጣች ደግሞ አንጀቷን ይበላል ደሟንም ይጠጣል የእንጨት ቅርፊት መሰለች እንደ መቃም ሆነች በሆዷ ሄደም ሄደ ከሆዷ አንገቷ ሞላም ከባሏ ጋር በምትነጋገርበት ጊዜ ያባ ውስጥ እየቀና ያውካት ነበር አንድ ቀንም ጎሽ ጠጅ ጠጥቶ ሰክሮ እሷን አነጋግራት እሷም ምንብ ያለችው ቀድሞ በአጢአት ምክንያት ለዚህ ከይሲድ አርጎኛልና አሁንስ ገና አልበድልም አለችው እሱ ግን በግድ ደረሰባት እባቡን መጥቶ አባል አዘሩን ነከሰውና ያ ሰው ወዲያውኑ ሞተም በዚህ ሁኔታ ሦስት ዓመት ቆየች ከሌታትም ባንድ ቀን አንድ ጻድቅ ሰው ከሩቅ አገር ወደ እሷ ሳለም እባቡ በሆዷ ውስጥ አድጎ አገኘው እርሷም እግዚአብሔርን እንደ ተፈታትነችውና ለዚህም እባብ አሳልፎ እንደ ሰጣት ነገረችው ኀጢአቷንማምና ማምና ለመነችው እርሱ ስለ ተሳይ የአቡነ ገብረ መንፈስ ቅዱስንም ዝክር ዘክሪ ገንዘብሽን ሁሉ ለሱ ስጭው አላት እርሷም እሺም ከእንግዲህ ወዲህ ለእርሱ ሰጥቻለሁ አለች ጻድቁም ከእርሷ ዘንድ ሄደም የአባታችን መታሰቢያ የሚደረግበት ቀን እስከሚደርስ ቆይታ ከተጣሪው ምረትን ተስፋ አድርጋም በመጋቢት አምስት ቀን የአባታችንን መታሰቢያ ያደረገች ለካህናት ለምእመናን ለድሆችና ለጦማደሮች ግብዣ ያደረገች ለቤተ ክርስቲያንም ብዙ ዕጣን መብራት ሰጠች በዚያሽ ሌሊትም አቡነ ገብረ መንፈስ ቅዱስ ያቺ ሴት ወዳለችበት መጣም አልተኛችን ተቀምጣ ነበር እንጂ ቤተሰቦቿም የሚያዳምጡ ነበር በቤቷ በር ላይ ቆሙ እባቡን አንተ እባብ ከዚህ ሴት ሆድ ውስጥ ወደ ስፍራ ሄድ እግዚአብሔርም እንዳዘዘ አፈርህም ብላለው ያን ጊዜም በመስቀል ምልክት ባረካት ያምባ ቀድሞ በገባበት መንገድ ወጥቶ በምድር መላም አባታችንም ሄደም እሷ ቤተሰቦቿን ጠራችና እባቡን ገደሉት ርዝመቱ አምስት ክንድ ሆነም የሀገሩ ሰዎችን በማድነቅ የአቡነ ገብረ መንፈስ ቅዱስን መታሰቢ አደረጉም ያቺ ሴት ሌላ ባል አገባችና ሰባት ልጆችን ወለደች እስከትሞትም ድረስ የጻድቁን መታሰቢያ እያደረገች ኖረች ለመና ይደረግልን በረከቱ ይደርብን ለዘላለሙ አሜን